سلطان ہوئی صلاتہن بجماعت سگدمنا مسکرنتہ تقبائنت یلوم አሁን የምንገኘው በሙስሊሞች ዋና ከተማ ቡርሳ ነው በታላቁ መሪ በሱልጣን ባያዚድ ቢን ሙራድ ዘመነ መንግስት ቡልጋሪያን ቡርሳንና አልባኒያን ድል አድርጎ የከፈተው የክፍለ ዘመኑ ሃያል መሪ ቃዲ ሸምሰዲን ዘንድ ባንድ ጉዳይ ላይ የመስክርነት ቃሉ ሊሰጥ ከፊታቸው ተጥሏል እንደማንኛው መስክር እጆቹን አጣምሮ ከችሎቱ ፊት ቆሟል ዳኛው አይኑን አማትቦ ሱልጣኑን እየተመለከተ ከእግር እስከ ራሱ በትኩረት ቃኘ ሱልጣን ሆይ አለ አይኑን እያየ ታዳሚው በዘመታ ተውጦ የዳኛውን ንግግር ለመስማት ጆሮን ቀሰረ ሱልጣን ሆይ ሶላተህን በጀማዓት ሰግደምና ምስክርነትህ ተቀባይነት የለውም ሶላቱን በጀማዓ የማይሰግድ በመስክርነት ቃሉ ሊዋሽ ይችላልና አይታመንም ተብሎ ስለሚገመት ያንተን መስክር አንቀበልም ሄዳሉት በፍርድ ቤቱ የተገኙ የዳኛውን ንግግር የሰሙ ታዳሚያን ሁሉ በድንጋጤ አይኖቻቸውን ለጠጡ ሱልጣን ባያዚድን በሰዎች ፊት ዝቅ ያደረገውን ዳኛ መጨረሻ ለማየት ለዳኛው እየፈሩ ባሉበት ቦታ ተቀመጡ ችሎቱ ጸጥረጫለ ሱልጣን ባያዚድ አንዲትንም ቃል ካፉ ሳያወጣ አንገቱን ከመሬቱ እንደደፋ በርጋታ እየተራመደ ፍርድ ቤቱን ለቆጣ በዚያው ቀን ከቤተ መንግስቱ አጠገብ መስጂድ እንዲሰራ ዘዘ ተገንብቶ እንዳለቀ ሶላቱን ሳያዛነፍ አምስቱንም አውቃት ሰላት የሚሰግድ ምርጥ ያላህ ባሪያ ሆነ የፈተህ የነግስና መሰረት የኢስላም ዳኞችና ዑለማዎች ካላህ በቀር ማንንም በማይፈሩበት ወቅት የተገኘ አስገራሚ ታሪክ ነው አላህ ያድለን